እናንተ እንዴት እየዘመራችሁ መጫወት ትችላላችሁ የሚለው ላሳያችሁ ነው። የዳንኤል A.michael መዝሙር ይሄኛው እንግዲህ ቀደም የሰማችሁት በጣም ኢዚ ነው። እንዴት እንደሰራው ሜሎዲውን ደግሞ በቀላሉ እንዴት መጫወት እንችላለን አሳያችኋለሁ። እንግዲህ ሲጀመር ሞር ይሄ ሜሎዲ ማሳያችሁ ለመስራትም ምቹ የሆነው ኦፕን ኮርድ ላይ ነው። እንግዲህ ኦፕን ኮርድ ስንል በሁለት ፖዚሽን ነው የምንጫወተው። የመጀመሪያው በሲ ሩት ኮርድ ላይ ተንተርሶ ሲሆን ሁለተኛው ደግሞ የጂ ሜጀር ኮርድ ላይ ተንተርሶ ነው። እነዚህን ሁለቱን የትኛውን ቦታ ላይ ባር ኮርድ በማሰር መጫወት ትችላላችሁ። ይሄን እንግዲህ ማሳያችሁ እኔ ባር ኮርድ ተጠቅሜ አይደለም፣ ጀስት ፊት ለፊት ላይ ባለው እንደምታዩት ማለት ነው፣ ጂ ሩቱ ላይ ማለት ነው። ስለዚህ በጂ ፖዚሽን እንደዚህ ትይዙና ይሄ ደግሞ እንደዚህ ትይዙና እነዚህ አምስቱ ኮርዶች ናቸው። እንግዲህ ኮርዶቹ ዲ ሜጀር አለ፣ ኤ ማይነር አለ፣ ኢ ማይነር አለ፣ ጂ ሜጀር አለ። እነዚህን ኮርዶች ከያዝን በኋላ ወደ ዜማው ደግሞ ስንመጣ ዜማውን ከመስራታችን በፊት አንድ ፖዚሽን ላሳያችሁ። ይሄ ሁሉም ፔንታቶኒክ ሳውንድ ነው። እንግዲህ መዝሙሩ ፔንታቶኒክ ነው፣ በእኛ ትዝታ ሜጀር የምንለው ነው። ስለዚህ እነዚህ ላይ ተንተርሰን ነው መዝሙሩን የምንሰራው። ስለዚህ ይሄን ኤክሰርሳይዝ ታደርጋላችሁ። ከዛ በኋላ ዜማውን እንሰራለን ማለት ነው። ልክ ዜማውን ከተጫወተ በኋላ የኤ ማይነርን ኮርድ ይጫወታል። ልክ አሁን እንዳያችሁ ነው። ከዛ ወደ ታች ይመጣና ከዲ ላይ ተነስቶ አሁንም ወደ ኤ ማይነር ማለት ነው። ስለዚህ መጀመሪያ ኤክሰርሳይዝ ካያችሁ ዜማውን ሲሰራ መያዝና መልቀቅ ነው። አንዱ ክር ሁለት ድምጽ አለው ማለት ነው። ስለዚህ ኮርዶቹን ከያዛችሁ በኋላ ትገርፋላችሁ። ከዛ ወደ ታች ትመጡና ልክ ነው እንደማደርገው እንግዲህ ጣቴን እያያችሁ መጫወት ነው ማለት ነው። ከዛ መዝሙሩን ስትዘምሩት ኮርዶቹን የተከተላችሁ መዝሙሩ ማለት ነው። ለምሳሌ እንደ ማይነር ላይ የሚመጣው ማለት ነው። ኤ ማይነር ላይ ይረሳ ዳዳ እንዲህ ሲሆን ደግሞ ሰርድ ላይ የሚመጣው ያደረክልኝ ኤ ማይነር በቀራንዮ የከፈልክልኝ። መዝሙሩ በጂ ሜጀር ላይ ቢሆንም ነገር ግን የሚያርፈው ፈርስት ላይ ቢሆንም የሚያርፈው ሰከንድ ነው ማለት ነው። ስለዚህ መዝሙሩ ሰከንድ ነው። እንግዲህ የዘመራችሁ የተጫወታችሁ ኤክሰርሳይዝ አድርጉ፣ ሜሎዲውንም ኤክሰርሳይዝ አድርጉ።